ሰላም ሰላም ጤና ስትሊንግ ጓደኞች እንዴት ናችሁ? አማን ነኝ ከማይክ ቴክ። ዛሬም በአዲስ ስራ መጥቻለሁ። የዛሬ ስራችን ላይ እዚህ ጋር እንደምታዩት ይሄን ኤርድሮፕ ክሌም እንዴት እንደምናደርግ ሙሉ ስቴፕ ባይ ስቴፕ አሳያችኋለሁ። እናንተ በስቴፕ ሁሉንም መጨረሻ ቪዲዮውን ስኪፕ ሳታደርጉ ማየታችሁ ብቻ ነው የሚጠበቀው። ከዛ በኋላ እናንተም ክሌም ታደርጉታላችሁ። ስለዚህ እንዴት እንደሚሰራ ሁሉንም ነገር ከማሳየት በፊት ለዚህ ቻናል አዲስ ቆናችሁ እዚሁም ያው ቴሌግራም ቻናል ላይ በመግባት ወደ 8300 ያክል ሰዎች አሉ። ገብታችሁ ጆይን ያደርጋችሁ በዚህ ሊንክ ልክላችኋለሁ። የዛሬ ስራችን ፔመንታችን ፕሩፍ ደግሞ ይሄ ነው። እንዴት እንዳወጣ አሁን ማሳያችኋለሁ። ከምንም በላይ ግን ለማይክ ቴክ ቻናል አዲስ ሆናችሁ ሰዎች ካላችሁ አሁንም እነግራችሁ ሰብስክራይብ እንድታደርጉ ነው። ምክንያቱም ብዙ የኦንላይን ስራዎችን እናንተ ብዬ ብዙ መሰራችሁ ስራዎች ስላሉ ሁሉም የሚጠቅሙ ሁሉም የሚከፍሉ ስራዎች ስለሆኑ እናንተ ሰርታችሁ እንድትጠቀሙ ስለምፈልግ እዚህ ቻናል ላይ ስትመጡ ብዙ ቪዲዮዎች ታገኛላችሁ። ሁሌ እንድትከታተሉ ሰብስክራይብ የሚለው ኦፕሽን ሰብስክራይብ እያደረጋችሁ ኖቲፊኬሽን ቢላም ኦል ስታደረጓት ባላችሁበትም የትም ብትሆኑ ኖቲፊኬሽን እየላኩ ስራ እንድሰሩ አደረጋችኋለሁ። ስለዚህ በዚህ መሰረት የዛሬ ስራችን ወደ ቴሌግራም እንግባ እና ከዚህ ከቴሌግራም ቻናል እንጀምር። ከዛ በኋላ ሊንኩን በመጫን ስራችን እንጀምራለን ማለት ነው። እዚህ ጋር ያለው ሊንክ። ስለዚህ ይህን ሊንክ እንጫን፣ ያው ስራችን እንጀምራለን ኦር ቦት ላይ ይወስደናል ማለት ነው። ስለዚህ ይሄ ስራ ናይት ቨርስ ይባላል። ሁሌ ናይት ቨርስ እዚህ ጋር እንትን ላይ ያው ዲስክሪፕሽን ከታች ላይ እና ደግሞ ልክ እንደዚህ ቴሌግራም ላይ ጀመርኩበትን ቻናሉ ላይ ታገኙታላችሁ። ስለዚህ እንዴት እንደሚሰራ አሳያችኋለሁ። በሁለተኛ አካውንቴ ነው፣ ወደ ዋና አካውንቴ በኋላ ወስዳችሁና ያለው ስቴፖች ደግሞ እናያለን። የተወሰነ ስቴፕ ጃምፕ ስለምታደርጉባቸው ናቸው ለማሳየት ስሞክር። ስለዚህ ስታርት የሚለው ኦፕሽን ከታች ስታርት እናስደርጋለን። ስታርት ሲለን እንግዲህ የሚመጣልን ሜሴጅ ይኖራል፣ ኢኩዌሽን ነገር ይኖራሉ። እሱን ሶልቭ እናደርጋለን። እዚህ ጋር ያለው ካፕቻ ማለት ነው። ይሄ ስንት ነው? 9919 ነው የሚለው። ስለዚህ እናንተ የተለየ ይሆናል። እሱን መልሱን ትመልሱና ትልካላችሁ። ከዛ በኋላ እዚህ ጋር ያሉትን ቴሌግራም ቻናል፣ ቴሌግራም ግሩፕ እና የቴሌግራም ሌላ ፓርትነሮች እና አድቨርታይዘሮች ኦር ፕሮሞተሮች የሚባሉ እነሱን ግሩፓቸውም ቻናላቸው ነው እየገባን ጆይን እናደርጋለን። ስለዚህ ስራው ላይ ምን ያህል ነው የሚሰጠን የሚለው እዚህ ጋር ማየት ትችላላችሁ። ሪዋርድ 60,000 ናይት ቨርስ ነው የሚሰጠው። ኤንቪ ማለት ናይት ቨርስ ማለት ነው። 60,000 ማለት $60 ማለት ነው። ሪፈርስ እናደርግ ደግሞ 90,000 ይሰጣል። በጣም ብዙ ማለት ነው፣ ይጨምራል። ስለዚህ $90 በአንድ ሰው እናገኛለን ማለት። ዲስትሪቢሽኑ በ24 ሰዓት ውስጥ ነው። እኔ በ24 ሰዓት ውስጥ አይደለም የደረሰኝ፣ ቶሎ ደርሶኛል። ስለዚህ እንዴት እንደሚሰራ ፖሊጎን ማቲክ ነው ኔትወርኩ። ኮንትራክት አድሬሳቸው እዚህ ጋር አለ። ኮፒ አድርገን እዛ ትረስት ዋሌታችን ማግኘት እንችላለን። ሲምፕል ነገር ነው። ስለዚህ ስራው ለመጀመር ብቻ እዚህ ጋር ያሉትን ሩሎች እነዚህ ነገሮችን ጆይን ማድረግ ብቻ ነው የሚጠበቅብን። ስለዚህ ላይ ላይ ክሊክ እያደረጋችሁ ጆይን እናደርጋለን። እኔ በሁለተኛ አካውንቴ ስለሆነ እንደ አዲስ ጆይን አደርጋለሁ። እዚህ ጋር እንግዲህ ቱ ሜኒ ኮሚኒቲ እንግዲህ የማልፈልጋቸው ነገሮች ስላሉ እዚህ ጋር ሊቭ ላለው ጆይን ላለው ባክልና አሁን ደግሞ ግሩፕ ላይ ክሊክ እያደረኩኝ ሙሉ ስቴፑን ከኔ ጋር ተከታትላችሁ ስራውን እናንተም ስሩት። ሲምፕል የሆነ ስራ ስለሆነ ማለት ነው። ጀስት እዚህ ጋር ያሉትን ጆይን ማድረግ ብቻ ነው። ከዛ ይሄንንም ጆይን እናደርጋለን። ጆይን አድርጓል። ስለዚህ ፓርትነሮቹ ደግሞ ቻናል አላቸው፣ ታችኞቹ ደግሞ ቻናልም ግሩፕ አላቸው። ስለዚህ እነሱንም ጆይን እናደርጋለን። ትንሽ ስሎው ነው ያለው። ስለዚህ እያንዳንዱን ያው ግዴታ በስቴፕ ማሳየት ስላለብኝ ነው። ኢንተርኔት ስፒድ አሁን ደህና ይመስላል። ይሄን ጆይን አድርጌው ነበር፣ ሚት አድርጌው ያለው። ስለዚህ ይሄን ካደረግን በኋላ ቼክ የሚለው ኦፕሽን ቼክ እናደርጋለን፣ መጨረሳችን ማለት ነው። ስለዚህ አሁን ቼክ ማድረግ ይችላሉ እነሱ። አሁን እንደምታዩት አለፈ፣ የቅድም የሰራውን ነገር ይጠፋል ማለት ነው። ስለዚህ እዚህ ጋር ስፖንሰር ቻናል እና ስፖንሰር ቴሌግራም ግሩፖችን ጆይን ማድረጋችሁን እርግጠኛ ናቸው ወይላል። ቻናላቸው እና ግሩፓቸው ጆይን እንድናደርግ ቼክ አድርጉ ይለናል። ስለዚህ ጆይን ማድረጋችን ቼክ እናደርጋለን። ያው ጆይን ካላደረጋችሁ ጆይን ታደርጋላችሁ። ያንንም ግሩፕ ላይ ገብተንም እሱንም እንደዚህ ጆይን እናደርጋለን። አላደረጋችሁትም ስለዚህ ሌላ ተጨማሪ ስራ ስለሆነ እነሱንም ጆይን እናደርጋለን ማለት ነው። ጆይን አድርገን ስንጨርስ ደን እንለዋለን። ደን ስንል ያው መጨረሳችን አሁንም ማሳወቂያ ነው። ስለዚህ ደን እንዳልነው እንደምታዩት ትዊተር ያመጣል። ትዊተር ላይ ገብተን ደግሞ ላይክ፣ ሪትዊት፣ ፒንድ የሆነው ፖስቱን ፎሎ ማድረጋችሁ ምናምን ሁሉም ነገሮችን እናደርጋለን። እኔ ኦልሬዲ በዚያኛው አካውንት የገብቼ ስሰራ ይህንን ፎሎውም አድርጊያቸዋለሁ፣ ሌሎች ነገሮችን ማድረጊያቸው ነበር። ያው እንደምታዩት ፎሎ ያላረኳቸው መስሎኝ እንዴት አላረኩም ብዬ ነበረ። ጀስት ራሱ አውቶማቲካሊ እስከሚሰራ ድረስ ነበረ እንደምታዩት አድርግ ያለው። ስለዚህ ጋር ስንመጣ ዩዘር ኔማችን ነው የምናስቀምጠው፣ የትዊተር ዩዘር ኔማችን። ስለዚህ ዩዘር ኔምን ያስቀምጣለሁ፣ ሴንድ አደርጋለሁ እንደዚህ። ከዛ በኋላ ረዘም ያለ ስቴፖች ስላሉ ናቸው
እዚህ ጋር የሆነ ዌብሳይት አለና የራሳቸው ዌብሳይት ኦር ስፖንሰራቸው ዌብሳይት ነው። እሱን ቪዚት ብለን ቪዚት ማድረግ ብቻ ነው የሚጠበቅብን። ጀስት ኦፕን ትሉት እና ቪዚት ማድረግ ማለት ገብተን ያው ማየት ነው። ምንም የምናደርገው ነገር የለም። ጀስት የተወሰነ ሰከንድ እቺ ሎድ አድርጋ ትጨርስላችሁ። ከዛ በኋላ ተመልሰን ጨርሰናል ብለን እንሄዳለን። ምንም የምናደርገው ነገር የለም። ጀስት ዌብሳይቱን እንዲከፍትልን ብቻ እንጠብቃቸው። የተወሰነ ሰከንድ እና 10 ሰከንድ እና ማለት ሞላም። ያው እንደምታዩት ወዲያው ከፈተ። የሆነ ዌብሳይት ውስጥ ገባን እንደዚህ ምናምን። ያው ቪዚት አድርጉት ነው። ለእኛ የሚጠቅምን ላይጠቅምም ይችላል። ልክ ቼክ አድርጋችሁ ስትጨርሱ በስነ ስርዓት ቪዚት ካላረጋችሁት እንደምታዩት ይድናት ቪዚት ዌብሳይት ላችኋል። ስለዚህ የግዴታ የተወሰነ ደቂቃ ጠብቃችሁ ልክ እናሳያችሁ ማድረግ አለባችሁ። የተወሰነ ሰከንዶች ናቸው የሚሆኑት፣ ደቂቃ እንኳን አይሞላም። ስለዚህ ያን ጨርሳችሁ ቼክ ስትሉት ይህን መሰጅ ይመጣል። አሁን ደግሞ አድቨርታይዘሮችን ቻናል እና ግሩፖችን ጆይን ማድረጋችሁ እርግጠኛ መሆን አለባችሁ ይላል። ስለዚህ ገብተን ይህም ጆይን ማድረግ አለብን። ካለበዚያ ይህንንም አያሳልፈንም ይህም ፕሮሰስ፣ ምክንያቱም ሁሉንም ስቴፖች ቼክ እያደረጉ ስለሆነ ማለት ነው። ይህን ካደረግን በኋላ ደን የምትለው አረንጓዴ ራይት ያለችባት ደን እንላለን። ከዛ ይህንንም ስንጨርስ ሌላ ታስክ ሊያመጣ ይችላል። ኢንስታግራም ገብተን ደግሞ ፎሎወር ኢንስታግራም ሰብስክራይብ አውር ዩቲዩብ ቻናል ይላል። ስለዚህ እነዚህ ሁለቱንም ካደረግን በኋላ መተን ኮንፊርም እናደርጋለን። ስለዚህ እኔ ኦልሬዲ አርግ ያለው በሌላ አካውንት ቢሆንም ገብቼ የእነሱን ሰብስክራይብ አድርግ ያለው እዚህ ጋር። ከዛ በኋላ ኢንስታግራማቸው ደግሞ እንደዚሁ ፎሎ ማድረግ ነው የሚጠብቅብን። ፎሎ ለማድረግ ደግሞ ሊንክ ላይ ኢንስታግራም የምትሉ ፓርት ላይ ክሊክ ታደረጉና ሊንክ ተጭናችሁ ወደ ኢንስታግራም ይወስደናል። ኢንስታግራም ደግሞ ፔጃቸው ላይ ገብተን ፎሎ ማድረጋችሁን እርግጠኛ መሆን አለባችሁ እዚህ ላይ። ስለዚህ ልክ እንደዚህ ፎሎዊንግ ማለት አለበት፣ ፎሎ ማድረጋችን ማለት ነው። ስለዚህ እዚህ ጋር መተን ኮንፊርም እንላለን። ኮንፊርም የምትሉ በተን ላይ እቺ ማለት ነው። ከዛ በኋላ ፖሊጎን ማቲካችሁን አስቀምጡ ይላል። ስለዚህ ከዚህ በኋላ ያለው ስቴፕ ወደ ዋናው አካውንት ሊወስዳችሁን ላሳያችሁ። እዚህ ጋር የሚጠፉ ስራዎች ስላሉ እነሱን ለማሳየት ያክል ነበረ። አሁን ወደዛ እንመለስና ላሳያችሁ። እሺ፣ ወደ ዋና አካውንት ተመልሽ ያለው እንደምታዩት ፖሊጎን ማቲክ ሰሚት አርግ ካለኝ በኋላ እቺን ኮፒ አርጋችሁ ታመጣላችሁ። ፖሊጎን ኦር ማቲክ የሚል ሰርች ብታደረጉ ትረስት ዋሌታችን ላይ ገብተን ማለት ነው። ስለዚህ የዚህን ባላንሳችን የምናይበት ነው በኋላ። እዚህ ጋር ግን ፖሊጎን ኦር ማቲክ የሚለው ሰርች ማድረግ እንችላለን ከፈለጋችሁ። እንደምታዩት እዚህ ጋር ኦልሬዲ ያለ ፖሊጎን ኦር ማቲክ፣ የሌላችሁ ሰዎች ግን ፖሊጎን ብላችሁ ሰርች ማድረግ ትችላላችሁ። ከዛ መጀመሪያ የሚመጣላችሁ ይሄ ነው። ፖሊጎን ብላችሁ ከጻፋችሁ በስነስርዓት እንዴ እንደጻፍኩት ይሄ ነው የሚመጣላችሁ። እዚህ ውስጥ እንገባና ከዛ በኋላ ሪሲቭ የሚለው ኦፕሽን ተጭናችሁ ከታች ኮፒ የምትለው ሰማያዊዋን ኮፒ አድርገን ከዛ ወደ ትረስቷል ማን ነው ቴሌግራማችን እንሄድና እዚህ ጋር ሴንድ እናደርጋለን ማለት ነው። ልክ እንደዚህ ኮኔክሽን በጣም ስሎ ነው ያለው፣ ወር ከስልክ ሊሆን ይችላል። እዚህ ጋር መተን ሴንድ እናደርጋለን፣ አታች እናደርጋለን። ከዛ ፖሊጎን ዋሌት አድሬስ ሴቱ ወደዚህኛው በዚህኛው መሰረት ሴት ተደርጓል። ስለዚህ ኮንግራጁሌሽን ብሎ ወዲያው 60,000 ኤንቪ ኦር ደግሞ ናይት ቨርስ ይሰጠናል። ስለዚህ አድድ ሆኗል። ዳሽቦርድ ላይ ገብታችሁ ቼክ ማድረግ ትችላለች። ዊዝድዋል ስጠይቅ 420,000 ናይት ቨርስ ነው ማውጣት የሚቻለው። ስለዚህ ባላንስ ቼክ ሳደርግ 60,000 ብቻ ነው ያለኝ። ስለዚህ የተወሰኑ ሰዎች ሪፈር ማድረግ አለብኝ። ሪፈር ስታደርጉ እዚህ ጋር ዜሮ ዩዘርስ ይላል። ከዛ በኋላ ቆይቼ ባላንስ ቼክ ሳደርግ 4 ሰዎች ሪፈር ተደርጓል። ግን ባላንሱ እንደምታዩት ምንም ለውጥ የለውም። እዚህ 60,000 ነው፣ እዚህ ጋርም 60,000 ነው። በሪፈራል 90-90 ነበር የሚሰጠው፣ ግን ምንም አድ አላደረገልኝም። ስለዚህ ይሄ ማለት ምንድነው? ሪፈር አድርጋችሁ ጆይን ስላደረጉ ብቻ ነው ይሄን ያክል ሰው ሪፈር አድርጋችሁ የሚላችሁ እንጂ ስራውን ኮምፕሊት ሲያደርጉ ሰዎቹ እዚህ ጋር ይነግራቸዋል። ልክ ስራውን ኮምፕሊት ሲያደርጉት ኒው ሪፈራል ሃዝ ቢን ባንተ ሪፈራል ይሄን ስራ ሰርቷል። ስለዚህ 90,000 አድ አደረገልኝ። ቀደም ከነበረኝ 6,000 ላይ 60,000 ላይ 90 ሲጨምር 150,000 ደረሰ። ግን እዚህ ጋር ሪፈሩ ይታያቸዋል 8 ሰው ነው። ስለዚህ ይሄ ማለት ሪፈር ስታደርጉ ሰዎች ጆይን ስላደረጉ ወይ የሆነ ስቴፖችን ኳሊፋይ ስላደረጉ አይደለም፣ ይሄንን ስቴፕ መጨረስ አለባቸው። ኮንግራጁሌሽን ብሎ ይሄን አድሬሳቸው ካስገቡ በኋላ ኮንግራጁሌሽን ብሎ 60,000 ልክ ሲሰጣቸው ለእናንተም የ90,000 ይሰጣቸዋል። ስለዚህ ስራውን ሰርተው መጨረስ አለባቸው ማለት ነው። ስለዚህ በዛ መሰረት ሁሉንም ቼክ አደረኩ። እዚህ ጋር ያሉትን ኦፕሽኖችን መነካካት ትችላላችሁ። ባላንስ ቼክ ማድረግ፣ ዊዝድራል ኢንፎርሜሽን ብትሉ እንደዚህ አይነት ስለ ቶከኑ ያለው ኢንፎርሜሽን ይሰጠናል። ከዛ በኋላ ቦት ስታተስ የሚላለ ስታተሱ ምን ምን እንዳለው ያው ቶታል ሜምበርስ 13768 ዩዘር ሲላል ጀስት እዚህ ጋር ያሉት ነገሮችን ለማሳየት ያክል ነው። ኢንፎርሜሽን ብላችሁ ክሊክ ታደረጉና እቺ ኮንትራት አዲስ ትመጣለች። እቺ ኮንትራት አዲስ ክሊክ ስታደረጋት ኮፒ ታደረጋለች። ኮፒ አድርገን የት ነው የምንሄደው? ትረስት ዋሌት ላይ እንሄዳለን። ከዛ በኋላ ሰርች አድርገን ከላይ በምን አድሬስ በምን ኔትወርክ ነው? በፖሊጎን አድሬስ ኔትወርክ ነው ሰርች የምናደርገው። ስለዚህ ኤዲዲ እንበልና ካስተም ኦር ደግሞ አድ ካስተም ቶከን የሚለው ኦፕሽን ይመጣል።
ከዛ ኢቴሪየም የነበረው ፖሊጎን ተቀይራላችሁ። ቶሞቺን አይደለም ፖሊጎን ይሄን እንቀይራለን። ከዛ ፖሊጎን ከቀይርን በኋላ ኮፒ አደረግነው እዚህ ጋር ፔስት እናደርጋለን። ናይት ቨርስ ብሎ ራሱ ይመጣል ደን ይለዋለን። ከዛ ወደ አካውንቶች ይመጣል። እናንተ ጋር 00 ነው የሚለው። እኔ 690000 ያክል ናይት ቨርስ ላወጣው ነው። እሱ እንዴት እንዳወጣው ደግሞ ላሳያችሁ። ባላንስ ቼክ ያረኩ መጣው የተወሰነ ሰዎችን ሪፈር ያረኩ። ከዛ ልክ እዚህ ጋር ባላንስ ቼክ ሳረኩ እንደምታዩት እዚህ ጋር 600000 አካባቢ ሆነ። ከዛ ዊዝድዋል ጠየቅኩኝ። ዊዝድዋል ከመጠየቀው ፊት እዚህ ጋር 990000 አንድ ገባና ከዛ በኋላ ዊዝድዋል ስጠይቅ 690000 ሪኩዌስትድ ፎር ዊዝድዋል እና እዚህ ጋር ኮንፊርም አድርግ የምትል ትመጣለች። አንድ ስቴፕ እሷን ኮንፊርም ታደርጋላችሁ። ኮንፊርም ካደረጋችሁ በኋላ ያላችሁንም ሁሉ ነው የሚያወጣላችሁ። ምን ያህል ማውጣት ትፈልጋላችሁ ብሎ አይጠይቅም። ያለውን ሁሉም ነው የሚያወጣው። 690000 ያክል ዊዝድዋል አደረገ። 48 ሰዓት አለ እንደምታዩት፣ ልክ 11 ሰዓት አካባቢ ሊሆን 2 ደቂቃ ሲቀረው ነው። 16:58 ማለት 11 ሰዓት ሊሆን ትንሽ ደቂቃዎች ሲቀረው ነው። ይሄ ፔመንት እንግዲህ ከአንድ ሰዓት በኋላ ነገር ነው ፔመንት የገባው። ቆይቼ ቼክ ሳደርግ ትረስቷለት ኦልሬዲ ገብቶ አግኝቼዋለሁ። ስለዚህ አንድ ሰዓት ወይ ሁለት ሰዓት ብላችሁ ማሰብ ትችላላችሁ። አሁን ለራሱ አንድ ሰዓት ነው ያለው። ስለዚህ ቀድም ነው የገባው፣ 12 ሰዓት አካባቢ ሲሆን ገብቷል። ይሄ ፔመንት 12 ተኩል ወይ 12 ሰዓት ላይ ሊሆን ይችላል። ጀስት ፔመንቱ 48 ሰዓት አልፈጀበትም ለማለት ያክል ነው። አሁንም ዊዝድዋል ማለት እንችላለን። ዊዝድዋል ስለው እንደምታዩት ዩንት ሪኩዌስት ዊዝድዋል አማውንት ኦፍ ይሄን ያክል ወደዚህ አካውንት ላይ ይሄን ያክል ማውጣት ፈልጋለሁ ያለኝ ማለት ነው። እንደምታዩት 3,330,000 አካባቢ አለህና ማውጣት ትፈልጋለህ ኮንፊርም ማድረግ አለብህ ኦር ካንስል ማድረግ አለባችሁ ከፈለጋችሁ ይላል። ኮንፊርም ለዋለው ከዛ በኋላ ያን ያክል ፔመንት ጠብቅ ይለኛል። በ48 ሰዓት ውስጥ ይሄ ይደርሳል ይላካል ይለኛል። ከዛ እዚህ ውስጥ አድ አድርጎ 3,330,000 አካባቢ የሚለው እዚህ ውስጥ አገኘዋለሁ ማለት። ስለዚህ በዚህ መሰረት ናይት ቨርስ ክሌም ማድረግ እንችላለን። ኤርድሮፑን ሲምፕል በሆነ ስቴፕ ሙሉ ስቴፑ አይሆፕ ገብታችኋል። ምክንያቱም ጀስት ጆይን ማድረግ ብቻ ያሉትን ቻናል ነገሮችን ኦር ግሩፖችን ትዊተር፣ ቴሌግራማቸውን፣ ምንድን ነው ኢንስታግራማቸውን፣ ዩቲዩባቸውን ሁሉንም ጆይን እያደረግን ስራ ስንሰራ ልክ እንደዚህ አይነት ፔመንት ወዲያው ይደርሰናል ብዬ ነው ማስበው። ልክ ማስበው የምላችሁ ያው በእኔ ሰዓት እኔ በደረሰኝ ጊዜ ውስጥ ቶሎ እንዲደርሳችሁ ማለት ነው እንጂ 48 ሰዓት ሁለት ቀን እንደሚፈጅ እሱን እንዳትረሱ። ያው እነሱ ፔመንት ሲስተማቸው ስለሆነ ማለት ነው። በዛ መሰረት የዛሬ ስራችን ይሄን ይመስላል። አይ ሆፕ ክሊር የሆነ ስቴፖችን አይታችኋል ብዬ አስባለሁ። ይሄን ክሌም ለማድረግ ከዚህ በኋላ እናንተን ስራ ነው የሚጠበቅባችሁ። ከዛ ውጭ የዛሬ ስራችን ጨርሰናል። ቪዲዮውን ላይክ ማድረጋችሁን አትርሱ። ከምን በላይ ነው ቪዲዮ ላይክ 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 ያስፈልገዋል። ትብብራችሁም ሁሌ ድጋፋችሁን አይለየኝ ላለው። ሰብስክራይብ ሼር ሳታደርጉ እንዳትወጡ። በቀጣይ በሌላ ስራ እስከምንገናኝ ወዳችኋለሁ። ሰላም ሁኑልኝ። ቻው ባይ።